بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته. الله سبحانه وتعالى يسوي لجن بمدر الله كاسكين يبوها لا ارسبر ساتشو يميقنا نيبات ارسبر سو اندون اندون جدقفو اندون اندو انديابرتو يمياتر قبات شو منقروش بركاتانا جو كذا مكاكل يا الله ملكتنيا صلى الله عليه وسلم لنيا أسفل لا جنة نزار الزرور لن نزيهم دقمو بما ترغاتشن من يكل مهبر سبو ارسبر سو لتاقاك ميشل اندميشل ياسايون اند حساب الله يهم صدقاء يميسنيو صدقاء انجدي هلاچن من دمناو قو بزو چاچن كغنزبغان ناقنا نيوالن بزو چاچن كزي كميسط نگرغا بچا ناقنا نيوالن جن صدقاء يزتهم هنا كرسو بطام يتلايا ينو يا الله ملكتني عليه الصلاة والسلام بمنا قرد بان حديثاتكم من يلونا تبسمك في وجه أخيك صدقة با وندمه في تلا يمتا درقو فققتا لو ندمه متا سايو فققتا صدقة نو بلو يا الله ملكتني عليه الصلاة والسلام تناقروا زاري لما نساتي فلقوت بتالي بزوة چاچين كغنزب قات يا يزو يمي درقو صدقة وچين قزي بوتان وصن الله چوالد كمي وصن الله چو قزيات مكاكل لمسالي رمضان سمتا بزو ساو چاري هونار صدقة يا بزال يهم يا الله ملكتني صلى الله عليه وسلم انقدي سنة لمكتل كم يدرك طرط بلال الناس سبون جلالان ترونو ليلان يوغن بجي سامنتو سامنت هاي صدقة لنسات انجلالاننا جزير مسارات يا درقة لمسالي يا جمعة عن الات مسارات يا درقن صدقة انسات ألن بجمعة الات صدقة سنسات الحمد لله دو عيد سلوهنا بعيد كان يمننا درقو صدقة نو بلال الناس سبون جلالان جنسا ياندان سووچ سهتت زي بوتا لاي متقاس اسفلكال كبيتاچو سيوطو بر يزالو يانن بر ود سانتي مزرزروتال كذا ان سانتي من يادرغالو منغله لمياغنيوچو قچولو لميطيقو سووچ 5 5 سانتي ويم 10 10 سانتي ييبتنو يهيدالو يي نغر ارغت صدقه نو لمن الله سبحانه وتعالى وام السائل فلا تنهم ميطيقه هنساو ميلمن هنساو اتكلكل بلو للنبي صلى الله عليه وسلم دمكرو لنيا من داسترالدفلن معناتنو يميطيقن هنساو مكلكل لا ينوربن يچيل يونال غنسا صدقاوچاچن لوط مفطر انديچلو مادرغان نچيلمو بيجيزيو كميمطو 10 نا 5 سنتيم يلقمو كاتقباچن زور كميلو سوج ببلطه لوط فطرو زاري تمصواچ ينبرو سوج نغا راساچو لليلوچ مصوات مستت يميچلو سوجن مفطر انچيلمو ይህ የዘውትር ጥያቄ ነው ለእናንተ ማቀርበው ነው ማለት ነው። እስኪ በአካባቢያችን በስራ ቦታችን ከቤተሰቦቻችን ጋር ጎረቤቶቻችን ጋር ያለውን ነገር እንመልከት። እኛ 5 5 ማን 10 10 ሳንቲም ዘርዝረን የምንሰጣውን ብር የምንሰጣውን ሳንቲም ሰብሰብ አድርገን እንደው በሆነ ፓኬጅ በሆነ እቅድ ተመርተን ማለት ነው ብንሰበስበውና የአንድ ሳምንት ወይም የአንድ ወር ሰደቃችንን ሰብሰብ አድርገን ለአንድ ሰው ብንሰጠው ያ ግለሰብ ትላንት ተመጽዋች የነበረን ሰው መለወጥ የሚያስችል ነገር መስራት አንችልም ወይ? በመጀመሪያ ደረጃ ልክ ነው። አንዳንድ ነገሮች ጊዜ ቦታ ሁኔታ ይፈልጋሉ ለማነሳሳት ማለት ነው። የጁማዓ ቀን ሁላችንም አንድ ቦታ ስለምንሰበሰብ ሁሉም በየመሳጅዱ ስለሚመጣ ያንን መሰረት አድርገው የሚመጡ ደግሞ በልመና የሚያከናውኑ ሰዎች መጥተው ይለምናሉ ለነሱ እንደው ልባችን ረጠብ ሲል ምን ሰጠው ይፋቅ ሊኖር ይችላል ልንሰጥ ይችላል እንችላለን። ይሄን መስጠታችን መልካም ሆኖ ሳለ ግን ለውጥ መፍጠር የሚችል የሰደቃ አሰጣጥ በተለይ ከገንዘብ ጋር የተያዘውን ማለት ነው ለውጥ መፍጠር የሚችል የሰደቃ አሰጣጦችን ለምንድን ነው የማናተኮረው? ይሄ የኔም ጥያቄ ነው ወደ እናንተ ማደርሰው ማለት ነው። ስለዚህ እስኪ ወደ ራሳችን መለስ እንበል። በየሳምንቱ ለሰደቃ ምን ያክል እንመድባለን ካለን ማለት ነው ምን መድቦ ነገር ካለን በተለይ አንዳንድ ገበያ ቦታዎች ላይ ሰዎች ጁማዓ ቀን ሲሆን ይዞራሉ በየሱቁ በየመሸጫ ቦታው ላይ ይሄዱና ምን ያደርጋሉ ይለምናሉ። ከዛ አንዳንድ ብር ዘርዘሮ ወይም 50 ሳንቲም ዘርዘሮ ለካ ያ ሰው ሲመጣ ብድግ ያረጋ ይሰጣል ያም ሲመጣ ብድግ ያረጋ ይሰጣል። ምናልባት ያ ሰው 100 ብር መደቦ ሊሆን ይችላል ጥሩ ነው። ግን ደግሞ ዛሬ እኔ ሱቅ ጎረቤት ያለው ሱቅ ከዛም በስተግራ በስተቀኝ በፊት ለፊት ያለው ሱቅ 100 ብር መደቦ ከሆነ ያን ዶር በጀታቸው እነዚህ ሰዎች እስከ 1000 ብር ይሄ 1000 ብር ደግሞ ምናልባትም ለሆነ ግለሰብ አነስተኛ የሥራ ዕድል መክፈቻ መሆን ይችላል ማለት ነው። ግድ የለም
ይህንን ስራ በቋሚነት ሰርተ ነው ስድስት ወር እናደርገው በስድስት ወር ውስጥ አንድን ሰው ከደህነት ለማውጣት የሚደረግ ትግልን መደገፍ እንችላለን ማለት ነው እኛ በራሳችን መጀመሪያ ሰደቃ መስጠትን ለራሳችን እናስለምዳለን ይህን የምንሰጠውን ሰደቃ ግን ተጽዕኖ መፍጠር እንዲችል ማድረግ ይጠበቅብናል ማለት ነው ስለዚህ ቀደም መግቢያ ላይ እንደጠቀስኩት የሰደቃን ሐሳብ ከገንዘብ ጋር ብቻ እንዳናያይዘው ያስፈልጋል ግንሳ አንዱ የሰደቃ አይነት ገንዘብ ላይ የሚውል ስለሆነ ማለት ነው ኦፍ ኮርስ ገንዘብ ላይ ብቻ ላይሆን ይችላል አይነት በአይነት የሚሰጡ ሰደቃዎችም ሊኖሩ ይችላሉ አይደል ስለዚህ እንደዚህ አይነት ነገሮችን ለውጥ ፈጣሪ አድርገን መጓዝ እንዳለብን ለማስተዋወስ ፈልጋለሁ ማለት ነው ለውጥ መፍጠር ማለት ምን ማለት ነው እኔ ለምሳሌ ይሄንን مشروع ለእናንተ ወይም ደግሞ ለተመልካቾች አድርሻለሁ ምንድነው ይሄ مشروع ብላችሁ ብትጠይቁኝ በሳምንት ውስጥ ምን ያክል ገንዘብ በተለይ ንግድ ስራ ላይ ያላችሁ ሱቆች ያላችሁ ሰዎች ወይም በራሳችሁ የምታደርጉ ተነሳሽነት የምታደርጓቸው ሰደቃዎች ካሉ እነዚህን ሰደቃዎች እስኪ እንሰብስባቸው እንደው በኃላፊነት የሚሰበስብ ሰው ካለ ወይም በራስ ተነሳሽነት خير ስራ ልክ ለመጥቶ ለጠየቀን ሰው ለለመነን ሰው በሚሰጠው መልኩ ይሄንን ስራ ለሚሰጥ ሰው አንድ ሰው ይሄንን ስራ ቢሰራ ከዛ በኋላ ከዚህም ከዚያም በኋላ በየሳምንቱ ለሰደቃ የሚሰጡ ሰንጽቦችን ሰብስቦ አንድን የተቸገረን ሰው ካለበት የችግር አረንቋ እንዲወጣ መፍትሄ መፍጠር ትልቅ የሆነ ማህበረሰባችን ላይ ተጽዕኖ መፍጠር የሚችሉ ስራዎችን እንሰራለን ማለት ነው። ለዚህ ስራ ጥሩ አመቺ የሚሆንበት ወቅት ደግሞ እንግዲህ አንዱ የጁሙዓ ወቅት ሊሆን ይችላል። ጁሙዓ ቀን ብዙዎቻችን ወሸም ወደ አላህ በደንብ የምንቀርብበት ዒዳችንም የደስታ ቀናችንም ስለሆነ ማለት ነው። ስለዚህ በዚህ ቀን መልካም ስራ ልንሰራበት የምንችልበት አጋጣሚ ይፈጠርልናል ማለት ነው። ቤተሰቦቻችን ጋር ሊሆን ይችላል፣ ጎረቤቶቻችን ሊሆን ይችላል፣ በዚህ ችግር ውስጥ ያሉ ሰዎች ማለት ነው። የግድ መንገድ ላይ ቁጭ ብሎ ላስቲክ ዘርግቶ ወይም ወረቀት ዘርግቶ የሚለምን ሰው ማለት ላይሆን ይችላል። በተለይ ደግሞ ከለማኝ ወይም መንገድ ላይ ለምኖ ቁጭ ብሎ ከሚለምን ሰው የበለጠ ምስኪን ሆኖ ቤታቸው ውስጥ ተደብቀው የሚገኙ ዒፋ ያላቸው ሰዎች ደግሞ ይገኛሉ። እነዚህን ሰዎች ዞር ብሎ ምናስተውስበት እለት እንዲሆን ደግሞ ያስፈልጋል ማለት ነው። ኦፍ ኮርስ በየቀኑ ይሄ ስራ ሊሰራ ይገባል። ግን ሁሌም ቢሆን እንደተባባልነው መግቢያችን ላይ ጊዜያት ይጠብቃሉ። ዘካ ለማውጣት ሰው ረመዳንን ይጠብቃል። የሆነ ደስ የሚለውን ነገር ለማድረግ የሆነ ዘመን እስኪቀየር ይጠብቃል። ብቻ ጊዜያት የራሳቸው ቫልዩ አላቸው፣ የራሳቸው ጊዜ አላቸው። ስለዚህ እስኪ ይሄንን ጁማዓችንን ሳምንታዊ ጁማዓችንን ለዚህ ዓላማ ምናውልበት በተለይ ደግሞ አንዳንድ የቲሞች ርዳት ደጋፊ ሊላቸው አረጋውያንን የሚደግፉ አካላት ይኖራሉ። ለነዚህ አካላት ጥሩ መተጋገዣ መረዳጃ እንዲሆን የሚያስችል ጥሩ ስራ ሊሆን ይችላል ማለት ነው። ስለዚህ እስኪ የጁማዓ ዕለታችን ዒድ እንደመሆኑ መጠን መልካም ስራዎች የሚበረቱበት የሚከፍ የሚሉበት እንደመሆኑ መጠን በርካታ ሰዎች ከተለያየ አካባቢ ወደ አንድ ቦታ የሚሰበሰቡበት እንደመሆኑ መጠን የምንሰራቸውን መልካም ስራዎች በዚህ ቀን አመካኝተን ለሰው ለውጥ መፍጠር የሚችል ስራ እንድንሰራ አስተዋውሳችኋለሁ ኢንሻአላህ። ይሄ ስራ ተጀምሮ በርካታ ቦታዎች ላይ ደግሞ ለውጥ ሲፈጠር ማየት የሁላችንም ምኞት ነው باذن رب العالمين። እስኪ ጀምሩት፣ ውጤቱን ደግሞ በጋራ እንመልከተው። በየአካባቢያችን ባለንበት ሰርክል ባለንበት ማህበረሰብ አካባቢ ማለት ነው ለውጥ መፍጠር የሚችሉ እንዲህ ያሉ ስራዎችን ወደ ማህበረሰቡ እናውርድ። አገራችን ከደህነት የምትወጣበትን አንዱ መንገድ ከኛ ሊገኝ የሚችልበት ይሆናል ማለት ነው ኢንሻአላህ። الله سبحانه وتعالى انين بتناغركم انتم بسمعتوني من تقم سوجا يادرغن وجزاكم الله خير والسلام عليكم ورحمه الله تعالى وبركاته.